መንግስቱና የኮሬላ አጥናፉ ኑዛዜ ኮሬል መንግስቱ ድርግም ኮትኩተው አሳድገውት ይሆናል። ነገር ግን አልወለዱትም። የደርግ እናትም አባትም ኮሬል አጥናፉ ናቸው። ሆኖም ደርግ ፈጣሪው መልሶ ለመብላት የወሰደበት ጊዜ ከአምስት ዓመት ያነሰ ነበር። ህዳር 3 ቀን 1970 በዕለተ ቅዳሜ አጥናፉ ተገደሉ። አብዮት ልጆቿን በላች ተባለ። ሲያልቅ አያምር ሆኖ እንጂ መንጌና አጥናፉ ጎረቤት ነበሩ። ሚስቶቻቸው ውባንችና ስናቅች በአንድ ስኒ ቡና ጠጥተዋል። ትምህርትና ትዕግስት ከነሱራፌል አጥናፉ ጋር ኳስ ሲራገጡ፣ ማሐረቤን ያያችሁ ወይ ሲጫወቱ ይውሉ ነበር። ጨርቆስ መሻለኪያ አራተኛ ክፍለ ጦር ግቢ የሟችም የገዳይም ቤት ነበር። መንጌ ቀኝ እጃቸው ጎረቤታቸውና ላጭር ጊዜም ቢሆን አለቃቸው በነበሩት ሻለቃ አጥናፉ ላይ ድንገት ሲጨክኑ ሐዘኑ ከባድ ሆነ። የሟች ልጅ ሱራፌል አጥናፉ እንደሚያስታውሰው ከሆነ ገራገሯ ወይዘሮ ባንቺ ቢሻው ለቅሶ ደርሷቸዋል። ተዚህ ይለኛል፣ እማዬ ወይዘሮ ባንቺን ባልሽ ባሌን ገደለው እያለች ተቃቅፎ ሲላቀሱ ይላል ሱራፌል። ለመሆኑ ከኮሬል አጥናፉ አባተ መገደል በኋላ ልጆቹ እንደምንኖሩ? ከስምንቱ ልጆች አምስተኛው ሱራፌል አጥናፉ መንጌ አባቴን ካስገደለ በኋላ እኛን እንዳሮጌቃ ከቤት አውጥተው ጣሉ ሲል ረዥሙን ቤተሰባዊ ምስቅልቅል ባጭር አረፍተ ነገር ይጀምራል። ሁለቱ ወንድሞቼ በብስጭት ሞቱ። ሱራፌል አጥናፉ አባተ እባላለሁ። የኮሬል አጥናፉ አምስተኛ ልጅ ነኝ። አሁን እኔ ራሴ አምስት ልጆች አሉ። የምተዳደረው በሹፍርና ነው። የአጥናፉ ልጆች ስምንት ነን። በሕይወት ያለነው ግን አምስት ስንሆን ሦስቱ በሕይወት የሉም። የሁለቱ ሞት ከአባታችን መገደል ጋር የተያያዘ ነው። አባታችን አጥናፉ የተገደለው ሁለቱ ወንድሞቼ ራሻ በሄዱ ልክ በአስረኛው ቀን ነበር። የታላቅ የታላቅ ሰለሞን አጥናፉ ይባላል። ራሽያ ለከፍተኛ ትምህርት እንደሄደ የአባታችንን ሞት ሲሰማ በዚያው የአእምሮ በሽተኛ ሆነ። እዚህ መጥቶ አማኑኤል ሆስፒታል ተሞከረ፣ አልተቻለም። እናታችን ብዙ ደከመች፣ አልሆነም። በጣም ይበሳጭ ነበር በአባታችን ሞት። ለምሳሌ እንደማስታውሰው ድንገት ተነስቶ በእግሩ ጎጃም ድረስ ይሄድ ነበር። አእምሮ ታወከና በመጨረሻ ብዙም አልቆየ ራሱን አጠፋ። የሁላችንም ታላቅ ዶክተር መክብብ አጥናፉ ይባላል። እሱም እንዲሁ በአባታችን አላግባብ መገደል በጣም ይበሳጭ ነበር። ራሻ ሕክምና ተምሮ ከተመለሰ በኋላ ብዙ ዓመት ሆሳና መንግሥቱ ኃይለማርያም ሆስፒታል ሰርቷል። አባቱን በገደለው ሰው ስም በተሰየመ ሆስፒታል ውስጥ መስራት ምን ስሜት እንደሚሰጥ አስበው። ከሆሳና ሕዝብ ዶክተር መክብብን የማያውቅ የለም ማለት ይቻላል። ተወዳጅ ሐኪም ነበር፣ ግን በአባታችን ሞት እጅጉ ይበሳጭ ነበር። እኔ እጨቃጭቀው ነበር። በቃ አባታችን የሚያምንበትን ሰርቶ አልፏል፣ እኛ የራሳችንን ሕይወት ነው መኖር ያለብን እለው ነበር። እሱ ግን ብዙ ምስጢር ያውቅ ስለነበር አይሰማኝም። በጣም ብስጩ ሆነ። በመጨረሻም እሱም ጭንቅላቱ ተነካና ሞተ። ሟች ወንድሞቻችን ሰለሞንና ዶክተር መክብብ አባታችን ነገሌ አራተኛ ክፍለ ጦር እያለ የተወለዱ ነበሩ። ሌሎቻችን ግን እዚሁ መሿለኪያ አራተኛ ክፍለ ጦር ግቢ ውስጥ ነው የተወለድ ነው። ቴዎድሮስ፣ ጌታሁን፣ ሳምሶን እንዳለ፣ እህታችን አብነት፣ እኔን ጨምሮ ሁላችንም የመሿለኪያ ልጆች ነን። ከመንጌ ልጆች ጋር አብረን ነው ያደግ ነው። እኛ ቤት ነበር እኮ የሚያድሩት። መንጌ ከሐረር ሶስተኛ ክፍለ ጦር አባቴ ሲያስጠራው እኛ ቤት ነበር ያረፈው። ደርጉን ያሰባሰበው እኮ አባቴ ነው። በየጦር ክፍሉ እየደወለ ተወካይ ላኩ እያለ በኋላ ነው ነገር የመጣው። እንጂማ ጎረቤት ሆነን ነው የኖር ነው። ውባንቺና እናት ያስናቀች እኮ ቡና ሲጠጡ ነው የሚውሉት። እኛ ግቢ ቅዳሜና እሁድ ኳስ ስንራገጥ ነበር የምንውለው። የኮሎኔል ነጋሽ ዱባለ ልጆች ምስራቅ ነጋሽ ገብረየስ ወልደሃና የሚባል ነበር። የደርጉ ዋና ጸሐፊ ተብሎ የተመረጠ ከሶስተኛ ክፍለ ጦር። እሱ ሁለት ልጆች ነበሩት፣ ስማቸው ተረሳኝ። እኛ ግቢ ነበር እኮ የምንጫወተው። ደግሞ ሁላችንም ፈለገ ዮርዳኖስ ነበር የምንማረው። ያኔ ፈለገ ዮርዳኖስ የግል ነበር፣ በወር 6 ብር ይከፈል ነበር። ከመንጌ ሴት ልጅ ጋር አብረን ነበርን። ልክ መንግስቱ ግድያ ሲሞከርበት አባቴን ቤተ መንግስት እንግባ አለው። አባቴ እኔ የአራተኛ ክፍለ ጦርን አልለቅም አለው። ያኔ እሱ ጥበቃ የለው ምን የለው፣ አንድ አቶ ኤፍሬም የሚባሉ ሹፌር ብቻ ነበሩት። ቤተ መንግስት ያልገባ ነው አባቴ ባለመፈልጉ ብቻ ነበር። በየክፍለ ሀገሩ የኢትዮጵያ ትቅደም ባንዲራ የሰጠ ሚሊሻ ያደራጀ አባቴ ነው። በየሄደበት ማስታወሻ የሚያዝ ልምድ ነበረው። ማአት ማስታወሻዎች ነው ትቶ ያለፈው። ፎቶዎች፣ ካሴቶች፣ ማአት፣ በጣም ማአት። ቅዳሜ ገደሉት፣ እሁድ ቤታችን መጥተው በርብረው ብዙ ነገር ወስደዋል። ይህ ሁሉ ከዚያ እንዴት እንደተረፈ አላውቅም። ለምሳሌ በ2010 1969 ዓ ም የጻፈው የግል ማስታወሻው ላይ ለጊዜው ብቻዬን ብቀርም እውነትን መከተልና መናገር ምንጊዜም እውነቴ ነው ይላል።
ነተፈሪ በንቲ፣ ኮሎኔል ሻምበል ሞገስ፣ ሌተናል ኮሎኔል ዳንኤል አስፋውና ሌሎችም እሱ ወለጋ ግንቢ ወታደር ሊያስመርቅ በሄደበት ነው የተገደሉት። ተደውሎ መረሸናቸው ተነገረው። እንዴት እንዲህ ይደረጋል? አሁንም ይሄ መግደል አልቀረም? ትናንት አማንን ገደልን፣ ዛሬ ተፈሪን ገደልን። ይሄ መግደል የት ነው የሚያበቃው? ሲል ና እሱን እዚህ እንነጋገራለን አለው መንጌ። ያኔ በ27569 ዓመተ ምህረት ጧት ከግንቢ አዲስ አበባ እየመጣ የጻፉ ማስታወሻ እነሱ በተረሸኑ ማግስት መሆኑ ነው። ላምብበለ የተገደልኩ እንደሆን ይላል ረሱ። በጎሰኞችና በስልጣን ጥመኞች በሐሰት የተገደልኩ እንደሆን ተመልሻለሁ። ለጭቁኑ እውነተኛው የኢትዮጵያ ሕዝብ ሁሉ እነሆን ዛዜን በሐቅ አረጋግጣለሁ። ስለሆነም ቤተሰቦቼ የጭቁኑ ወገን ስለሆኑ በሐሰት ታሪካቸውና ሕይወታቸው እንዳይበላሽ እንዳይንገላቱ ለኢትዮጵያ ጭቁን ሕዝብ አሳስባለሁ። አሁን ሳስበው ከነሱ ጋር ቀላቅለው የገደሉኝ እንደሆነ ብሎ ነው የጻፈው። እዛው ማስታወሻ ላይ ጭቁኑ የኢትዮጵያ ሕዝብ ሆይ እኔ እዚህ አድርሻለሁ፣ ታገልና ራስን ነጻ አውጣ ይላል። አባቴ ሁሉ ነገር ልቅም አድርጎ ማስታወሻ የሚያዝ ልምድ ነበረው። እየቀኗ ሪፖርት አለችው። ብዙ ማስታወሻዎች፣ ፎቶግራፎች፣ በካሴት የተቀረጹ ድምጾችና በሙሉ ትቶልን ሄዷል። እንዲያውም ይሄ ነገር በኢትዮጵያ መንግስት ማህደር ውስጥ ቢቀመጥ ለመጪው መንግስት ትምህርት ይሆናል ብዬ አስባለሁ። እዚሁ የግል ማስታወሻ ላይ ያገኘሁትን ላንብብልህማ። እኛ የምናካሄደው አብዮት ነው። በስህተት ንብረት ተወርሻለሁ የሚል ካለ ፍርድ ቤት ይሄድ። የተበደለ ካለ ለእኛ ሳይሆን ለፍርድ ቤት ይናገር። ማንኛውም ሰው ያለ ፍርድ ቤት ውሳኔ እንዳይገደል አሳስባለሁ። በቀይ እስክሪብቶ ነው የጻፈው። የመንግስቱ ልጆች ዶክተር ሆነዋል፣ እኛ ደግሞ ሹፌሮች ሆንን። እንደነገርኩ አብረን ያደግነው። ግን እኛ መንጌ አባቴን ከገደለው በኋላ ያላየነው መከራ የለም። ንፋስ ስልክ አጠቃላይ የትምህርት ቤት ክፍያ አቅቶን ተባረናል። አስታውሳለሁ አንዴ የስፖርት 8 ብር አጥተን ከትምህርት ቤት ስንባረር ልዑል ሰገድ ዘካርያስ የሚባል ነበር ዲሬክተሩ። ያን አግኝቶን ሁኔታውን ነገርኩት። ይህ ክፉ ለመሆኑ ጡረታ ሰጥቷቸዋል ብሎ አዝኖ ካሁን በኋላ ያጥናፉ ልጆች ማንም እንዳያባራቸው እኔ አለሁ ብሎ ወደ ትምህርት ቤት መልሶናል። ጀርባቸው ይጠና ተብሎ የቀበሌ መታወቂያ ሁሉ የተከለከልንበት ጊዜ ነበር። እናታችን 3x5 በሆነች አንዲት ክፍል ቤት ነው ኖራ የሞተችው። እሱንም እግዚአብሔር ይስጠው አቶ ወንድሙ የሚባል የከፍተኛ 19 ሊቀመንበር መንጌ ቢገድለኝም ይግደለኝ ብሎ ነው ያሰጠን። እዛች ክፍል ተደራርበን ነበር የምንተኛው። ከፍ ስንል ረዳት ሆንን። ከዚያ እንደምንም መንጃ ፍቃድ አወጣን። አባታችን ቢኖር እኛም ዶክተር እንሆን ነበር። ብቻ መንግስቱ ያላስደረገን ነገር የለም። በመጨረሻ እንዲሁ አገር ጥሎ ሊሄድ ጀነራል ጃገማ ኬሎና አጥናፉ አባተ። በንጉሱ ጊዜ ጃገማ ኬሎ አለቃው ነበሩ፣ ነገሌ 4ኛ ክፍለ ጦር። በኋላ ከ60ዎቹ ጋር ሊገደሉ ተብሎ እንዳይገደሉ ያደረገው አባቴ ነው። ይህን ራሳቸው ነው የተናገሩት። እንኳን መገደል እንዳይታሰሩ ብሎ ነው አባቴ ያዳናቸው። ይወዳቸው ነበር። አሁን በቅርብ ጊዜ ነው የሞቱት። እንደመሰከሩለት ነው የኖሩት። ደግሞ በተደጋጋሚ እኔ ከደርግ የተረፍኩት በኮሎኔል አጥናፉ ነው ሲሉ ተናግረዋል። መንግስቱ ግን ስልጣን እንደያዘ የ3ኛ ክፍለ ጦር አለቃውን ማዕረግ ከልክሎኛል ብሎ ወዲያው ነበር ያስረሸ ነው። ቂመኛ ይመስለኛል መንግስቱ። አባቴ ግን እንደዛ አልነበረም። አባቴ ስለሆነ አይደለም እንደዚህ የምል። በተደጋጋሚ ማስታወሻዎቹን አይቻለሁ፣ አንብቤያለሁ። እኛ የመጣነው ለውጥ እኮ ሰው ለመግደል አይደለም ሲል ጽፏል። በተደጋጋሚ ግድያን ተቃውሟል። ያስገደለውም ይኸው አቋሙ ነበር። ያኔ ከደርጎቹ መሃል ትንሽ ትምህርት የቀመሰው እሱ ነበር። አዲስ አበባ ዩኒቨርሲቲም አሜሪካም ድረስ ሂዶ ተምሯል። በቁጣም በችኮላም የሚያምን ሰው አልነበረም። ሰከን ያለ ሰው ነበር። ሁለት ነገር ነው በዋናነት ጥርስ ውስጥ ያስገባው። ሶሻሊዝም አይሆነንም፣ የኢትዮጵያ ሕዝብ ሃይማኖተኛ ነው፣ ታሪኩም ባህሉም አይፈቅድለትም። ሶሻሊዝም ብለን በአር ነገር አንጫንበት፣ ሶሻሊዝም ለእኛ አይሆንም ነበር ያለው። ሌላው ደግሞ እኛ ወታደሮች ነን፣ ስልጣን ለሕዝብ አስረክበን ወደ ካምፓችን እንመለስ የሚል አቋም ነበረው። ያኔ ነው ጥርስ የተነከሰበት። ኮሚቴ አዋቅረው በአንተ ጉዳይ እስክንወስን ጠብቃሉት። አጥናፉ ያችን ሰዓት ህዳር 3 ቀን 1970 ዓ.ም ቅዳሜ ነበር አስታውሳለሁ። ዝም ብሎ ቁጭ ብሎ ሲጽፍ ትዝ ይለኛል። 3 ቀን ከቤት አልወጣም። እኔ ጉንፋን አሞኝ ይመስለኛል ቤት ነበርኩ ያን ሰሞን። ሐሙስ፣ አርብ፣ ቅዳሜ ቤት ነው ያለው ሲጽፍ። ቅዳሜ ጠዋት ሲወጣ ትዝ ይለኛል። ቶሎ ላንድ ሮቨር ውስጥ አልገባም። አቶ ኤፍሬም አሉ ሹፌሩ። ዝም ብሎ በረንዳ ላይ ቆመ። ኳሴን ይዤ እሱ ጋር ቆምኩ። ጭንቅላቴን እየዳበሰ ለማዬ፣ በይ እንግዲህ ካልመጣው የልጆችን ነገር አደራ
እያለ ተናገራት። መኪናው ውስጥ ከመግባቱ በፊት ሁላችንንም እየጠራ ሳመን። ትንሽ ቆይታ እናቴ በቢሮ ስልክ ደጋግማ ስትደውል እያነሳ አለሁ ደህና ነኝ እያላት ነበር። የሆነ ሰዓት ላይ መልሳ ስትደውል አንድ ሌላ ወታደር ስልኩን አንስቶ ጓዳ ጥናፉ የለም፣ ከአሁን በኋላ መደወል አይቻልም፣ ማታ በቴሌቪዥን ተከታታይ አላት። ታውቋታል። ማታ በቴሌቪዥን አብዮቱን ለመቀልበስ ሲሞክሩ ምናምን እያሉ አወሩ። ለቅሶ ጀመርን። የመንግስቱ ሚስት ወይዘሮ ባንቺ ቢሻው ጠዋት ለቅሶ መጣች። የማየ ወዳጅ ነበረች። ማልቀስ ጀመረች። እናቴ እሷን አቅፋ ባልሽ ባሌን ገደለው፣ የወይዘሮ አበበች መታፈሪያ ውለታ፣ ሬሳውን አልሰጡንም፣ ለቅሶ እንዲለቀስ ያስፈቀዱልን ኮሎኔል ነጋሽ ዱባላ ይመስሉኛል። ለቅሶ እንዳለቀ ብዙም አልቆየንም፣ የመንግስት ቤት ነው ልቀቁ ተባልን። ከአራተኛ ክፍለ ጦር የት እንግባ? እናታችን ስምንት ልጆች ይዛ ወዴት ትሄድ? ማን ያስጠቃን? ምን አለ አባታችንን እንዲሁ ገድለውታል፣ አይመለስ። ለውለታው ለዚህ ስላበቃቸው እንኳን የቀበሌ ቤት ቢሰጡን። የአገሩን ሰው ሁሉ የመሬት ባለቤት ያደረገ ሰው ነው። እኛ ቤተሰቦቹ የምንቆምበት መሬት ማጣት ነበረብን። በኋላ እዚህ ሐኪም ማሞ ሰፈር በፍቃዱ ተሰማ የሚባል የእናታችን ዘመድ፣ እሱ ከገደሉኝም ይግደሉኝ ብሎ አስጠጋን። አቶ በፍቃዱ 12 ልጆች አለው፣ እኛ 8 ነን። 20 ሰው ሆነን አንዲት ቤት ውስጥ መኖር ጀመረን። 20 ሰው አንድ ቤት፣ እንግዲህ አስበው። ብቻ በእንዲህ አይነት ሁኔታ አደግን። ችግሩ ምግብ ምናምን ነበር። በቃ አንዲት አይዳ በቀለ የምትባል የእናት የአባቷን ቤት የወረሰች ልጅ ታሪካችንን ታውቅ ስለነበር አስጠጋችን። እማዬ እሷ ቤት ምግብ መስራት ጀመረች። እዚህ ዮሴፍ ቤተ ክርስቲያን ጋር አንድ ድርጅት ነበር። የድርጅቱ ሰራተኞች ሽሮ እናቴ ጋር እየመጡ በኮንትራት መብላት ጀመሩ። ያችን እየሸጥን እንደምንም አደግን። በመሃል ምን ይሆናል መሰለ፣ አንድ ቀን ወይዘሮ አበበች መታፈሪያ የሚባሉ ሴትዮ የተጠለልንበት ቤት አፈላልጎ ይመጣሉ። የለጋሃር ሚኒ ባለቤት ናቸው። ያኔ ዝነኛ ካፌ ነበር፣ ትዝ ይለኛል። በሬኖ መኪና ነበር የመጡት። የኮሎኔል አጥናፉ ልጆችን አሳዩን ብለው ገቡ። እማዬ ይቅርታ አላውቁትም አለቻቸው። አዎ አታውቂኝም። እኔ ታስሬ ሞት የተፈረደብኝ ሰው ነበር። አንድ 6-7 እንሆናለን ሞት ተፈርዶብን። አየ ያኔ ኮሎኔል አጥናፉ በየእስር ቤቱ በየክፍለ ሀገሩ ይጎበኝ ስለነበር ድንገት ደርሶ ሲገባ ያቸዋል። ደግሞ እናንተ ምን አድርጋችሁ ነው ሲላቸው፣ አይ እኛ ሞት ተፈርዶብን ነው ይሉታል። ምን አድርጋችሁ ሂዱናችሁ ተብለን? እንዴ እኛ እኮ ለውጥ ያመጣ ነው ህዝቡን ገድለን ለመጨረስ አይደለም። ማን ነው ይህንን ያዘዘው? አንቺ ምንድነሽ አለኝ። እኔ የለጋሃር ሚኒ ባለቤት ነኝ አልኩት። በሉ ሽፍቷቸው ብሎ ከሞት ያስጣለን የአንቺ ባለቤት ነው ብላል እማዬ ነገረቻት። እሳቸው ተከታትለው አፈላልገው ነው እንግዲህ የእሱን ውለታ ለመመለስ የመጡት። በሉ እንግዲህ እኔ ካሁን በኋላ አልመጣም፣ ለማንም ትንፍሽ እንዳትሉ ብለው አስጠንቅቀውን በወር 300 ብር ተቆራጅ አድርገውልን ሄዱ። 71 ወይንም ደግሞ 72 ዓመተ ምህረት ይመስለኛል። 300 ብር በዚያ ጊዜ አስበው፣ አባታችን አገር ሲመራ እኮ ደሞዙ 800 ብር አይሞላም። እሷንም 500 ለቤት ተቆራጭ ያደርጋል፣ ሌላውን ለኪሱ ይወስዳል። እሳቸው ግን 300 ብር በየወሩ በዚያን ጊዜ በጣም ብዙ ብር ነው። እውነቱ ንገረኝ ካልከኝ በእሳቸው 300 ብር ነው ያደግ ነው። ያልሄድንበት የለም፣ ያልጠየቅ ነው የለም። እኔ እንዲያውም በየሳምንቱ ከርቸሌ እየሄድኩ የደርግ ባለስልጣናትን ብስኩትና ውሃ እየያዝኩ እጠይቃቸው ነበር። 85 ላይ ይመስለኛል ሳሌም የምትባል መጽሔት ላይ ደበላ ዲንሳ እጃቸውን ወደ ላይ አድርገው ያስገደልኩትም የገደልኩትም የለም በሚል ሊወጡበት መጽሔት ገዝቼ ሳነብ ጋዜጠኛው መጨረሻ ላይ እንዲያው በከንቱ ሞት የምትሉ ሰው አለ ወይ ብሎ ጠይቃቸው። እሳቸው ሲመልሱ አጥናፉ ያሳዝነኛል፣ አስታውሳለሁ። ለምሳ ስንነሳ አንዴ የምንነገረው አለ ቁጭ በል ወንድሞቼ ብሎን አንዲት ወረቀት አውጥቶ ንግግር አደረገ። ካምፕ የምንገባበት ቀን ትወሰን፣ ሚክስድ ኢኮኖሚ እናድርግ፣ ሶሻሊዝም የማይሆንን ነገር ነው ብሎ ተናገረ። እሱ ለኢትዮጵያ የሚጠቅም ሰው ነበር፣ በከንቱ ሞተ የምለው እሱን ነው ብሎ የተናገሩትን አንብቤ ከርቸሌ ሄጄ ያገኘኋቸው። የእሱ ልጅ ነህ አሉኝ። አዎ ስላቸው ገረማቸው። ደጋግሜ ጠይቄያቸዋለሁ ስለ አባቴ ይንገሩኝ እያልኩ። ደህንነቱ ተስፋዬ ወልደ ስላሴንም አግኝቼዋለሁ። እሱን እንኳን ስልጣን ላይ እያለ አግኝቼዋለሁ። ቤቱ እዚሁ ሩዋንዳ ነበር። ከማዬ ጋር አንድ ቀን በጠዋት ሄድን። አባቴን አጥቻለሁ፣ ስራ አስቀጥረኝ ብዬ አውቃለሁ። ሹፍርና ትችላለህ ብሎኝ አልችልም ስለው ያኔ የሰራተኛና ማህበራዊ ጉዳይ ለሽመልስ አዱኛ ደውሎ የስራ አጥ ወረቀት አሰጥቶኝ ነበር። ሽመልስ የአጥናፉ ልጅ መሆኔን ሲያውቅ አክብሮ ተነስቶ ነው የስራ አጥነት ወረቀት የሰጠኝ። ኢህአዲግ ከገባ በኋላ ተስፋዬን እስር ቤት ሳገኘው በቀኝ ጎኑ ፓራላይዝድ ሆኖ ነበር። ከአባቴ ጋር የአንድ ኮርስ ሰልጣኞች ነበሩ። እሱና አጥናፉ 17ኛ ኮርስ ነበሩ። መንጌ 19ኛ ኮርስ ነው። ብቻ አሳዘነኝ። ከዚያ በኋላማ ቅዳሜና እሁድ ቤቴ ከርቸሌ ሆነ። ደርጎችን ተራ በተራ እያስጠራው ውሃና ኩኪስ እየገዛው ላዩ ላይ ከኮሎኔል አጥናፉ አባተ ቤተሰቦች ብዬ አጽፍበትና እሰጣቸዋለሁ። አንድ ጊዜ ለገሰን አስጠራሁትና ሱራፌኤል አጥናፉ እባላለሁ አልኩት። የኮሎኔል አጥናፉ ልጅ ነህ አለኝ።
አዋልኩት ብዙ አወራን ከለገሰ ጋር ምን አለ አባዬን ባትገድሉት ስለው እኔ አይደለሁም እኮ መጻፍ አንብበህ ነው የመጣው አባቱን እኔ አልገደልኩትም አለኝ ሁሉም እንደዛ ነው የሚሉ እዚህ ጋር ነው ከነውታደር ጫማው ይቀበሩት የተገደለ ቀን ከቤት ሲወጣ 200 ብር ኪስ ውስጥ ነበረች የጋብቻ ቀለበትና ሌላ አንድ የጉልላት ቀለበት ነበር ያደረገው እሱን ወስደው 100 ብሩን ወስደው 100 ብር ብቻ ነው ለማየ መልሱላት 100 ብሩ የጥይት መሰለኝ የት እንደቀበሩት ለማወቅ ብዙ ጣርኩ ያዲክ ሲገባ እኔና ማየ ሆነን ዊንጌት ሄደን አጽሙን ፍለጋ ዊንጌት ሄድነው ምስክርነት የሚባል መጽሐፍ ላይ አጥናፉን መንጌ ራሱ ዊንጌት ድረስ ሄዶ ቆሞ ቀብሮታል የሚል ነገር አንብበን ስለነበረ ነው የቀሽብር ሬሳ በጅምላ ሲወጣ እኛም ድላችንን ሞክር ብለን ነው የሄድነው አንድ የግቢው ተባቂ ነገር ነው ተቆር ያለ ቀጭን ሶዬ እኔ ኮሬል አጥናፉ ሲቀብሩት አስተውሳለሁ ብሎ እዚህ ጋር ነው የቀበሩት ከነውት ታደር ጫማው ከነምኑ ብሎ አሳየን እንግዲህ ምንም ልክት የለም እንዴት ሊያውቅ ቻለ ሰውየውንም ማመን ተቸገረን ለነገሩ ማስቆፈሪያም አልነበረንም ያኔ በቃ ተው ነው ዞሮ ዞሮ ለሱ ይሄገባውም ነበር እነሱን ታግሎ ለዚህ ያበቃ ሰው ሶሻሊዝም ለኢትዮጵያ አይሆንም ባለ የኢትዮጵያ ገበሬ የመሬቱ ባለቤት ባደረገ ሰው ዝም ብለን አንግደል ባለ ስልጣን ለህዝብ መልሰን ወደ ካምፕ እንመለስ ባለ እንዲህ መሆን አልነበረበትም ምን አለ ከሚገለው ቢያስደደው ምን አለ ጡረታ ቢያስወጣው ነበርን የጻፈው ግስጥ የሚባል ሰው አንዴ ባካላ ግንቸው ምን አለኝ ቆጥ ላይ አንድ አውራ ዶሮ ነው የሚሰፍረው ለዚያ ነው እንጂ አባት ከሱ አንሱ አይደለም የሟችና ገዳይ ልጆች ወዳጅነት ሱራፌል ለቢቢሲ እንደተናገረው ታናሽ ወንድሙ እስከ ቅርብ ጊዜ ድረስ ከጓድ መንግስቱ ሴት ልጅ ጋር ይደዋወላሉ ለሰዓታትም ያወጉ ነበር ጥሩ የበየነ መረብ ወዳጆች ሆነው ቆይተዋል ግን ወንድሙ እየቆየ ሆዲ ብሷል በተለይ አባቱን እንዳስገደለው ሲያስብ አንድ ቀን እንደተለመደው በበየነ መረብ ሲያወጉ ቆዩና ታውቃለሽ ግን እኛ ቤት እኮ አንቺ መንገ የናት ሹባንቺ የኔ ወንድሞች ድሮ አራተኛ ክፍለ ጦር አብራችሁን የተነሳችሁት ፎቶ አለ ይላታል እነተህ ነው በእናት ላክልኝ ትሏለች እማማ ብታዩ በጣም ደስ ይላታል እንደውም ሐራሪ ሊሄድ ስለሆነ ላክልኝ ትሏለች ፎቶውን ልክልሻለሁ ግን እኮ አባትሽ አባቴን ካስገደለ በኋላ እኛ ጎዳና ወጥተን የሚላስ የሚቀመስ አጥተን የትምህርት ቤት መክፈል አቅቶን ነበር አባትሽ ግን እንዴት ጨካኝ ሰው ናቸው ይላታል ካራሪ ወደ ለንደን ስትመለስ ታዲያ መልሳ ተደውለታለች አባቴን እኮ አናገርኩት ከአባታችሁ ሞት በኋላ ይሄን ሁሉ ይሄን ያህል መቸገራችሁን በፍጹም አያውቅም እውነቴን ነው የምልህ በጣም ነው የገረመው ስነግረው ውሸታም በይው ሁሉንም ያውቃል እሱ የማያውቀው ነገር የለም ሁሉንም ያውቃል የመንገ ልጅ የአባቶች ጦስ ወደ ልጆች እንዳይወርድ የሰጋች ይመስላል ለምሳሌ ለአጥናፉ አንደኛው ልጅ ለልጆቹ ኮምፒውተር እንደምትልክለት ህክምና ትምህርት ከጀመረ ደግሞ በርከት ያሉ መጻሕፍት እንደምትልክለት ቃል ገብታለትም ነበር ይላል ሱራፌል ሱራፌል ጀምሮ እንደመሰከረው የመንግስቱ ሴት ልጅ ካራሪስት መለስ ለወንድሙ እንዲህ ብለዋለች አባቴ በህይወት ባደረገው ነገር አንዴም ሲጸጸት ሰምቻለውቅም ነገር ግን በአባታቹ አጥናፉ ሞት ያዝናል እሱን ከጎኔ ካጣው በኋላ ነው ነገሮች የተበላሹት ሲል ሰምቻለሁ